የግሪጎሪያን ካላንደር በዓለም አቀፍ ደረጃ ተቀባይነት ያለው የቀናት አቆጣጠር ዘዴ ነው። በኅዳር 24 1582 ዓ ም በሮማው ፖፕ ግሪጎሪ 8ኛ አስተዋወቀ። ለዚህ መነሻ ምክንያት የጁሊያንን ካላንደር ለማሻሻል ነበር። ካላንደሩ በፀሐይ ስርዓት የሚሰራ ሲሆን የወራቶቹም ስም ከጥንት ሮማውያንና ግሪካውያን አማልክት እምነትና ባህል የተሰየሙ ናቸው። ጃንዋሪ በሮማውያን አምላክ ጃኑስ ስም ተሰይሟል። በጥንት ሮማውያን እምነት ጃኑስ የጅማሬዎች፣ የበሮች፣ የጊዜ፣ የምናቦችና የመጨረሻዎች አምላክ ነበር። የወደፊቱንና ያለፈውን ለማየት እንዲችል ሁለት ፊት ነበረው። ፌብሩዋሪ የተሰየመው ፌብሩዋ በተባለ ጥንታዊ የሮማውያን የመንጻት በዓል ነው። ይህም በሮማውያን የጨረቃ ዘመን አቆጣጠር ሙሉ ጨረቃ በሚታይበት ቀን ፌብሩዋሪ 15 ላይ ይውላል። በሮማውያን ዘመን አቆጣጠር ክረምቱ ወር የሌለበት ጊዜ አድርገው ስለማይቆጠር ጃንዋሪ እና ፌብሩዋሪ ከክርስቶስ ልደት በፊት በ713 ነው የተጨመሩት። እስከ 450 ድረስ ፌብሩዋሪ የመጨረሻ ወር ነበር። ማርች በሮማውያን የጦርነት አምላክ በማርስ ስም ተሰይሟል። እሱም የጦርነት አምላክ ነበር። የሮማውያን የቀን መቁጠሪያ በመጀመሪያ የተጀመረው በማርች ወር ሲሆን የቀን መቁጠሪያ ማሻሻያ ከተደረገ በኋላ ጃንዋሪ እና ፌብሩዋሪ ወራት በኋላ ተጨምረዋል። አፕሪል ስያሜ የሚጠራው አፕፔር ከሚለው የላቲን ቃል ሲሆን ትርጉሙ መከፈት የሚል ነው። በዚህ ወርም ፍራፍሬና አበቦች የሚፈኩበት ወቅት ነው። ሜይ የተሰየመው በግሪክ ንስት አምላክ ማያ ነው። በተመሳሳይ በሮማውያን ንስት አምላክ በሜይዝም ተሰይሟል። እሷም በሮማውያን የልምላሜ የመዳንና የደህንነት ምሳሌ ነች። ሌላኛው ትርጉሙ ደግሞ ሜይ የተሰየመው ማዮሪስ ከሚለው ቃል ሲሆን ትርጉሙ ጎልማሳ ማለት ነው። ጁን በስሙ ብዙ መላምቶች አሉት። የመጀመሪያው በሮማውያን ንስት አምላክ ጁኖ ተሰይሟል። እሷም የጋብቻ አምላክና የሁሉም በላይ የሆነው የጁፒተር ሚስት ነች። ሁለተኛው የላቲን ቃል ዩራኑስ ትርጉሙም ታዳጊ ማለት ሲሆን ይህም ካለፈው ወር ሜይ በላቲን ቃል ማዮሪስ ጎልማሳ ጋር ተቃራኒ ነው። ሌላኛው መላምት ደግሞ ስሙን ያገኘው የሮም ሪፐብሊክ መስራች ሉሺየስ ጁኒየስ ብሩቱስ የሚል ነው። ጁላይ በሮም ገዥ ጁሊዮ ሲዛር ተሰይሟል። እሱም በዚህ ወር ነው የተወለደው። ከዛ በፊት በሮማውያን ባለ 10 ወር የዘመን መቁጠሪያ አምስተኛ ወር ተብሎ ይጠራ ነበር። ኦገስት በሮም ገዥ አውጉስቶ ሲዛር ስም ተሰይሟል። ጁሊዮ ሲዛር ይህንን ወር ለአውጉስቶ ሲዛር መታሰቢያ እንዲሆን አድርጓል። ከዛ በፊት በሮማውያን ባለ 10 ወር የዘመን አቆጣጠር ስድስተኛ ወር ተብሎ ይጠራ ነበር። ቀሪዎቹ ወራት ሴፕቴምበር፣ ኦክቶበር፣ ኖቬምበር እና ዲሴምበር በሮማውያን ቁጥሮች እየተሰየሙ ናቸው። እነሱም በሮማውያን ባለ 10 ወር የዘመን መቁጠሪያ 7ኛ፣ 8ኛ፣ 9ኛ እና 10ኛ ወሮች ነበሩ።